እሺ ዛሬ አንድ ጠቃሚ ዊንዶ አክቲቬተር ሊንክ አስተዋውቃችኋለሁ። እሱን ለመጠቀም ጊዜ የፒሲያችሁ ወይም ዴስክቶፓችሁ ዊንዶ አክቲቭ ይሆናል ማለት ነው። አክቲቭ አልሆነ ማለት ምንድነው? የምንሰራባቸው አፕሊኬሽኖች ወይም ሶፍትዌሮች በተፈለገው ፍጥነት ራን እንዳያደርጉ ያደርጋችኋል ወይም ደግሞ ሁልጊዜ ስንከፍት ምንድነው አንዳንዴ በራሳቸው ጊዜ ክሎዝ ያደርጋሉ። ለምን? ዊንዶ አክቲቭ ስላልሆነ። ስለዚህ ይሄንን እስከመጨረሻው ሊቀርፍ የሚችል ሊንክ ዲስክሪፕሽን ቦክስ ላይ አስቀምጫላችኋለሁ። ኮፒ ማድረግ ወደ ጉግል ሰርች መግባት እዚህ ጋር ፔስት እናደርጋለን ማለት ነው። ኢንተር። ስለዚህ ልክ ሰርች ስናደርግ ይሄንን የምናየውን የፕሮግራሚንግ ኮድ ያመጣል። ይሄ ልክ ሴቭ ስናደርገው ምንድነው ኮማንድ ሲስተም ነው ሴቭ የምናደርገው ከዊንዶው ጋር ኢንተግሬት የሚያደርግ ማለት ነው። ስለዚህ ሁልጊዜ ባክግራውንድ ላይ አክቲቭ ዮር ዊንዶ የሚለው ይጣፋል ማለት ነው እስከመጨረሻው ድረስ። ስለዚህ ይሄን ምንድነው ኮፒ እናደርጋለን። ኮፒ ካደረግን በኋላ ራይት ክሊክ አድርገን ኮፒ እናደርጋለን። ከዛ የት ላይ እንመጣለን? እዚች ጋር ሰርች እናደርጋለን ኖት ስላይ ኦኬ። ከዛዚህ ኖት ፓር ላይ ምንድነው ፔስት እናደርጋለን። ይሄው ፔስት ያደረግነው ፕሮግራም ኮድ ወይም የሲኤምዲ ፋይል መጥቶልናል። ከዛ ይሄንን ሴቭ አስ ሴቭ ስናደርግ መጠንቀቅ አለብን። እዚህ ጋር ገብተን ምንድነው ኦል ፋይልስ የሚልን መርጥና ምንድነው የምንለው windows actually hence ለተጠቀሙት ነው by default windows.cmd የሚለው ይመጣልን። እናንተ ግን እንደዚህ ብላችሁ መጻፍ ትችላላችሁ። ከዛም ሴቭ ማድረግ ዶትን windows.cmd የሚለው እንዳትረሱ። ግን ይሄንን ስታደርጉ ኢንተርኔት ኦን መሆን አለበት። ኦኬ ሴቭ ዴስክቶፕ ላይ አድርገው ሴቭ ክሎዝ እናደርጋለን። ከዛ ሴቭ ያደረግነው ምንድነው windows የምትል ይቺ ነች ማለት ነው የመጣችልኝ። ስለዚህ ይሄን ከፍተው ራን ያደርጋል ማለት ነው። ሰክሰስፉል ብሎ ጽፎልኛል። አሁን ክሎዝ እናደርጋለን። ስለዚህ እዚህ አካባቢ የምናየው አክቲቬት ዮር ዊንዶ የሚለው ሙሉ ለሙሉ ይጠፋል ማለት ነው። ከተመቻችሁ ላይክ እንዲሁም ሰብስክራይብ ታደርጉ ደስ ይለኛል። አመሰግናለሁ።